ከዚህ በመቀጠል ኢኩዌሽንስ ኦፍ ላይንስ ኤንድ ፕሌንስ እናያለን። አዝ አን ኢንትሮዳክሽን we know that from Euclidean geometry or plane geometry two distinct points can determine the equation of a line. ግን ስፔስ ላይ ስንመጣ ለየት ያለ ነገር ይሆናል። ስፔስ ላይ ላይን ዲተርማይን የሚደረገው ወይም ኤክስፕሬስ የሚደረገው በቬክተር ነው። ስለዚህ ወደ ዲስክሪፕሽን ኦፍ ላይንስ ስንሄድ ሌትስ ሴይ ላይናችን 3D ላይ ኤክስቴንድ ያደርጋል። this is the z axis, this is the x axis and this is the y axis. ስለዚህ arbitrarily ላይናችን እንደዚህ ኤክስቴንድ ቢያደርግ ከዛ ለዚህ ላይን ፓራለል የሆነ ዳይሬክሽናል ቬክተር ቢኖረን ሌትስ ሴይ ዩ እዚህ ጋር አንድ አርቢትራሪ ፖይንት እና አንድ የምናውቀው ጊቨን ፖይንት ቢኖረን ኤክስ ኖት ዋይ ኖት ኤንድ ዜድ ኖት ፒ ኖት ከዛ ቺ ፖይንት ኤክስ ዋይ ዜድ ብንላት we know that from vectors since the line and the vector are parallel እዚህ ጋር የሚሰራው ቬክተር ኤክስ ፒ ኖት እና ዩ ፓራለል እንደሆኑ እናውቃለን። ይሄ ምን ማለት ነው? ዋን ኢዝ ደ ስካላር ማልቲፕል ኦፍ ዲ አዘር ማለት ነው። ስለዚህ ፒ ኖት ኤክስ ኢዝ ኢኳል ቱ ሳም ስካላር ማልቲፕል ኦፍ ቬክተር ዩ። ግን ይህንም በቬክተር ፎርም ስንጽፈው ኢትስ ኤክስ ማይነስ ፒ ኢዝ ኢኳል ቱ ኬ ዩ ይሆናል ማለት ነው። ስለዚህ ፒን ወደዛ ስንወስዳት ኤክስ ኢዝ ኢኳል ቱ ፒ ፕላስ ስካላር ማልቲፕል ኦፍ ቬክተር ዩ። ስለዚህ ያው በኮምፖነንት ፎርም ስንገልጻቸው ኤክስ ዋይ ዜድ ኢዝ ኢኳል ቱ ፒ ማለት ኤክስ ኖት ዋይ ኖት ዜድ ኖት ማለት ነው ፕላስ ቬክተራችን ሌትስ ሴይ ኤ ኢን ደ አይ ፕላስ ቢ ኢን ደ ጄ ፕላስ ሲ ኢን ደ ኬ ቢሆን ሳም ስካላር ኬ ታይምስ ኤ ቢ ሲ ይሆናል ማለት ነው። this is known as the vector equation of a line. ስለዚህ ቤዚክሊ ይህንን ቬክተር ዩን እንደ ዳይሬክሽናል ቬክተር እንጠቀምበታለን ማለት ነው ላይኑን ዲስክራይብ ለማድረግ። ይህንን ቬክተር ኢኩዌሽን ስንበንትነው ወይም ለእያንዳንዱ ኮምፖነንት ኤክስፕሬስ ስናደርገው ኤክስ ኢዝ ኢኩል ቱ ኤክስ ኖት ፕላስ ኬኤ ይሆናል። ዋይ ኢዝ ኢኳል ቱ ዋይ ኖት ፕላስ ኬቢ ይሆናል። ዜድ ኢዝ ኢኳል ቱ ዜድ ኖት ፕላስ ኬሲ ይሆናል ማለት ነው። ይህንን ምን እንለዋለን? ኢትስ አናዘር ዌይ ኦፍ ኤክስፕሬሲንግ ዘ ኢኩዌሽን ኦፍ ኤ ላይን ፓራሜትሪክ ኢኩዌሽን እንለዋለን ማለት ነው። ከዛ እዚሁ ደግሞ ኢንዲቪጁዋሊ ለኬ ሶልቭ ስናደርግ ምን ይሆናል? ኤክስ ማይነስ ኤክስ ኖት ኦቨር ኤ ኢዝ ኢኳል ቱ ያው ለኬ ሶልቭ ስለምናደርግ ኬ ደግሞ ሁሉም ጋር ስካላር ኳንቲቲ ስለሆነ ኢኳል ነው ዋይ ማይነስ ዋይ ኖት ኦቨር ቢ ኢዝ ኢኳል ቱ ዜድ ማይነስ ዜድ ኖት ኦቨር ሲ። ይህንን ደግሞ ምን እንለዋለን? ሲሜትሪክ ኢኩዌሽን ኦፍ ኤ ላይን እንለዋለን ማለት ነው። ቀጥታ ወደ ኤግዛምፕል ስንሄድ የመጀመሪያው ጥያቄ ምንድን ነው የሚለን? ጊቭ ዘ ቬክተር ኢኩዌሽን ነው የሚለን። ዳይሬክሽን ቬክተሩን እና ፖይንቱን ሰጥቶናል። ስለዚህ በጣም ስትሬት ፎርዋርድ ነው። ቬክተር ኢኩዌሽናችን እንዴት ነው የሚጻፈው? ጀነራሊ ዘ ጊቭን ፖይንት ኤክስ ኖት ዋይ ኖት ዜድ ኖት ፕላስ some scalar multiple of the vector abc። ስለዚህ ጊቨን ፖይንታችን ምንድን ነው? 3 1 2 ነው። ቬክተራችን ደግሞ ስካላር መልቲፕል k ታይምስ 2 ማይነስ 5 7 ነው ማለት ነው። ከዛ ወደ ሁለተኛው ጥያቄ ስንሄድ ደግሞ ሁለተኛው ጥያቄ ትንሽ ትሪኪ ነው፣ ምክንያቱም ዳይሬክሽን ቬክተሩን ቀጥታ አልሰጠንም፣ ነገር ግን ሁለት ፖይንት ሰጥቶናል። ከዛ ሁለት ፖይንት ቬክተር ኤቢ ብለን ዳይሬክሽን ቬክተሩ ማግኘት እንችላለን ማለት ነው። ስለዚህ ኢትስ ኢኳል ቱ ቢ ማይነስ ኤ ስንት ይሰጠናል ማለት ነው? ማይነስ 1 4 ማይነስ 3 ይሰጠናል ማለት ነው። ስለዚህ ቬክተር ኢኩዌሽኑን መጀመሪያ እንጽፈዋለን። ኤክስ ዋይ ዜድ ኢዝ ኢኳል ቱ አንዱን ፖይንት አይዘር ኤ ኦር ቢን ተጠቅመን
ሌትስ ሴይ ኤን እንጠቀም እኛ 2 minus 1 1 plus scalar multiple of minus 1 4 minus 3 ከዛ ከዚህ ሲሜትሪክ ኢኩዌሽኑን እናወጣለን ማለት ነው። x minus 2 is equal to minus k, y plus 1 is equal to 4k, z minus 1 is equal to minus 3k። ስለዚህ ለk ሶልቭ ስናደርግ እዚህ ጋር ሲሜትሪክ ኢኩዌሽኑን ይሰጠናል ማለት ነው። ኦቨር minus 1 is equal to y plus 1 over 4 is equal to z minus 1 over minus 3። ይህ ሲሜትሪክ ኢኩዌሽናችን ይሆናል ማለት ነው። ከዛ በመቀጠል የምናየው ፓራሌል ኤንድ ፐርፔንዲኩላር ላይንስ ኢን ስፔስ የሚለውን ይሆናል ማለት ነው። ምንድነው የዚህ ቤዚክ ኮንሰፕት ምንድነው? it all depends on the direction vector። ሁለት ላይኖች ፓራሌል ናቸው ወይም ፐርፔንዲኩላር ናቸው ለማለት ዳይሬክሽን ቬክተራቸውን በማየት ብቻ መናገር እንችላለን። ዳይሬክሽን ቬክተራቸው ፓራሌል ከሆኑ ዳይሬክሽን ቬክተራቸው ደግሞ ፐርፔንዲኩላር ከሆኑ ፓራሌልና ፐርፔንዲኩላር እንላቸዋለን ማለት ነው። እንዴት ነው እሱን የምንለየው? ያው በዶት ፕሮዳክት እና በቬክተር ፕሮዳክት ባለፈው እንዳየነው ይሆናል ማለት ነው። ይህንን ኮንሴፕት የሚያስረዳልን አንድ ሲምፕል ኤግዛምፕል እኔ ዲተርማይን whether the following lines are parallel or perpendicular. the lines through point A, point B and point C, point D። ስለዚህ ዳይሬክሽን ቬክተራቸውን ስንሰራ AB is equal to point B minus A which is equal to 2 minus 2 5 minus 2 minus 1 4 ይሆናል። ይሄ ስንት ይሆናል? 0 minus 1 1 ይሰጠናል ማለት ነው። ዳይሬክሽን ቬክተር AB ይሄኛው ይሆናል። ከዛ ዳይሬክሽን ቬክተር CD ደግሞ D minus C ይሆናል። ፖይንት D 3 5 3 ነው። ፖይንት C ደግሞ 3 4 3 ነው። ስለዚህ ይሄ ስንት ይሆናል? 0 1 0 ይሆናል ማለት ነው። ከዛ ዶት ፕሮዳክት በመጠቀም ዲተርማይን እናደርጋለን ፓራሌል ወይም ፐርፔንዲኩላር መሆናቸውን። ስለዚህ ዶት ፕሮዳክታቸውን ስንወስድ ቬክተር AB ዶትድ ዊዝ ቬክተር CD is equal to 0 times 0 plus 1 times minus 1 plus 1 times 0 which is equal to 0። ስለዚህ this is equal to minus 1 ማለት ነው። ይህ ምንድነው የሚያሳየን? ዶት ፕሮዳክታቸው 0 አይደለም። ስለዚህ ፐርፔንዲኩላር እንዳልሆኑ እናውቃለን። ቬክተር ፕሮዳክታቸው ደግሞ 0 አይደለም። ስለዚህ ፓራሌል አይደሉም ማለት ነው። ስለዚህ they are neither parallel nor perpendicular። ስለዚህ የሆነ አንግል አላቸው between them ማለት ነው። ስለዚህ ድጋሚ ዶት ፕሮዳክትን በመጠቀም እናገኛለን ማለት ነው። ስለዚህ ማግኒቲዩድ ኦፍ ቬክተር AB ታይምስ ማግኒቲዩድ ኦፍ ቬክተር CD ታይምስ ኮስ ቴታ is equal to AB dot CD ይሆናል ማለት ነው። ስለዚህ ማግኒቲዩድ ኦፍ AB ምንድነው? the square root of 0 square plus 1 square plus 1 square which is equal to square root of 2 multiplied by the magnitude of CD is equal to the square root of 0 square plus 1 square plus 0 square which is equal to 1 cos theta ዶት ፕሮዳክታችን -1 እንደሆነ እናውቃለን። ስለዚህ cos theta is equal to -1 over root 2 ሬንጃችን ሁሌ ከ0 እስከ ፓይ ስለሆነ ይህንን ሳቲስፋይ የሚያደርገው የኮዛይን ቫልዩ ስንት ይሆናል ማለት ነው? 135 ዲግሪ ይሆናል ማለት ነው። ኦር 3 ፓይ ኦቨር 4 ይሆናል ማለት ነው።